ሄይ ካገባ አይቀር እንዲህ አይነቱን አግባ። መኪና አላት፣ መኪና የለኝም። ስራ አላት፣ ስራ የለኝም። ብር አላት፣ ብር የለኝም። ከዛ በኋላ አንድ ቀን ዘራፍ አልኩና እኔ ሁሌ እንዴት ነው የምጋበዘው? ዛሬ መጋበዝ አለብኝ አልኩ። ነይ አልኳት። መጣች። ኤቲኤም ውስጥ ካርዱን ስከት ብር ሳይሆን ወረቀት ሰጠኝ። ያለህ አካውንት 0.00 ነው ይላል። አይዟችሁ ዜሮዎች። ከዛ ተናደድኩና ወደ እሷ እያየው እንደማታየኝ አይሆፕ አታየኝም ብዬ እንደገና ካርዱን ከተትኩት። አሁንም ወረቀት። ሶስተኛ ጊዜ ከከተትክ ሌባ ነው ብሎ ይውጥብሃል። ይሄ ስለምታቅ አንገቷን አወጣችና ሶስተኛ ትክተት ይውጥብሃል አለችኝ። በጣም ደስ የሚለኝ ሚስቴን ማመሰግናት ዜሮ ነው ብላ ጥላኛል ሄደችም። አጨብጭቡላት። ሄይ ዜሮ ነው ብለሽ ጥለሽው አትጂ። ዜሮ ነው ብለህ ጥለሃት አትሂድ። ታሪክ ነገ ይቀየራል። ዜሮች አይዟችሁ። እና ብራዘር የእንግሊዘኛ ይችላል ነው የምትለኝ? እንዴ ተጠራጠራለህ እንዴ? ባይዘዌ ማለት ነው ስወለድ ራሱ በእንግሊዘኛ ነው ያለቀስኩት። እንጂ ማለት አልገባኝም። አንተ ይሄ ይገርምሃል እንዴ? አፌን የፈታሁት ራሱ እኮ በእንግሊዘኛ ነው። ልክ እንደተወለድኩ ትንሽ ካለቀስኩ በኋላ የሌለ የረሃብ ስሜት ተሰማኝና ቀና ብዬ አየኋት ማሚ ማለት ነው። ማሚ አልኳት። yes my baby አለች። can you give me breast milk ነው ያልኳት ቀጥታ ማለት ነው። ኧረ እባክህ በቃ ሾክድ ነው የሆነችው። oh my baby first sentence here it is drink አለች። ይገርማል። በቃ አረሳውም። ሲዳውን ሆኗል አይምሮዬ ውስጥ እስካሁን። ወይኔ ጉዴ! አንተ ፈረንጅ ደወለ። የምን ፈረንጅ? በእናትህ ትናንት የሆነ ፈረንጅ ተዋውቄ ነበር። አሁን እንዴት ላውራው ነው? ሁሉ ነገሩ አንተ ተወራዋል። እንካ ማለት ምንድነው የማወራው? በእንግሊዘኛ ጓራ አሁን ይችላል እያልካል ነበር እንዴ? ማን ነው እንደዛ ያለው? ጉድ ፈላ ማለት አንተ አወራዋለሁ። ምን ሰው ታሞ እንጂ ፈርታ ይሞት? ምን አትችልም እንዴ? ለምንድን ነው የማልችለው? እችላለሁ። ምን ልበለው? መጀመሪያ ሰላም ነው ምናምን ብለው። ሄሎ ፒስ ነው እንዴ? አማን በእንግሊዘኛ በሉኝ። ማለት ፒስ ኢዝ ፋይን ጉድ ቤተር በተርፍ ላይ ኦኬ ኖ ኖ የስ ልጆች እንዴት ናቸው? የምን ልጅ ነው የምታወራው? ቶቶ መስሎኝ ነው። ምን ልበለው? እንትን ትላንት ማታ ብዙ ጊዜ ደጋግሜ እየደወልኩልህ ነበር ግን አታነሳም። ምንድነው የተፈጠረ ችግር አለ ወይ ምናምን ብለው። ትቀልዳለህ እንዴ አንተ? እንደዚህ ረጅም ነገር እኮ በእንግሊዘኛ የለውም። ማጠር አድርገው። እሺ በቃ ለምን ያህል ጊዜ ነው እዚህ የምትቆየው በለው። how many times ዴዝ ካም ቱ ሚ እንዳትል ብቻ። how many times ኢትዮጵያ ካም ቱ ዩ። ስማ ደግሞ ቴሌግራም ላይ ለምንድን ነው የዘጋኸው በለው። why you shut down my telegram? okay true false matching አዛም ባይ ምን አለ? እኔ ምን አውቃለሁ?